የምናረጋግጥ ሲሆን ጁንታ ኢትዮጵያንና ኢትዮጵያውያንን ዳግም ለመግዛት ካንቱ ምኞት መሆኑን ከመላ ኢትዮጵያዊ ወንድም እህቶቹ ጋር ሆነን እያረጋገጥን እንገኛለን። ለጁንታው የሚደረገው የውጭ ድጋፍና በተላላኪዎች ቅጥረኞች የሚፈጸመው አገር የማፍረስ ተልእኮን አጥብቀን የምንቃወም መሆናችንን እንገልጻለን። በጆንታውና በቅጥረኞቹ የሚወራው አሰተኛ መረጃ ሳይዘናገን ከመንግስታችን ጎን በመሆን በቆሳቁስ በገንዘብ የሚደረገው ድጋፍ አጥራክረን የቀጠልን መሆናችንን እየገለጽን ለሁለተኛ ዙር በሚደረገው ድጋፍ ላይ ከ500 በላይ ሰንጋ ከሁሉም የመንግስት ስራ ኃላፊዎች ያንዶር ሙሉ ደሞዝ ከሁሉም የመንግስት ሰራተኞች ከ20% በላይ የደሞዝ ከደሞዝ የሚቆረጥ ገንዘብ እና ከተለያዩ ቤተ እምነቶችን ጨምረው በተመሳሳይ ለመንግስት የሚደረገው ድጋፍ ተጠናክሮ የቀጠለ ሲሆን በድምሩ በአይነትና በገንዘብ ከ23 ሚሊዮን ብር በላይ የመሰብሰብ ስራችንን እያጠናቀቀን እንገኛለን። Thank you.